ሰላም ሰላም ጋይሶች እንዴት አላችሁ? ተስፋው መንታራፈ ነኝ። ዛሬ ጀላችሁ የመጣሁት ነገር ምንድነው እንግዲህ አንድሮይድ ስልክ የሞላ መጭም ያልተቸገረ ሰው የለም። በተለያዩ ምክንያቶች አንድሮይድ ስልካችን ይሞላል። እንግዲህ ባጠቃቀማችን ሊሆን ይችላል። አንዳንዴ ማለት ነው አፖችን አወርደን በምን ደመሰስበት ጊዜ እንግዲህ እነዛ አፖች በኋላ የሚያስቀሩት ብዙ አይነት ፋይሎች አሉ። እነዛን ፋይሎች እየገባን እየደመሰስነን እንዴት ሚሞሪያችን ማበቃቃት እንችላለን የሚለውን በተመለከተ እንግዲህ አጠር ያለች ቪዲዮ ይጀላችሁ መጥቻለሁ። እንደምትደሰቱበት ተስፋ አደርጋለሁ። ተከታተሉኝ። እንግዲህ ጋይሶች በተጨማሪ ማለት ነው ለማለት ፈልገው እንግዲህ ያ ብቻም ሳይሆን አፖች ብቻ ሳይሆኑ እንግዲህ አንዳንዴ ማለት ነው ማትፈልጓቸው ፎቶዎች፣ ቪዲዮዎች የተላኩ በዋትስአፕም ሊሆን ይችላል ወይም ደግሞ በተለያዩ ሶሻል ሚዲያ ተልከው ማለት ነው ትደመስሷቸዋላችሁ። እነዛ ፋይሎች ግን በአንድሮይድ ሲስተም ማለት ነው እንግዲህ ሪከቨሪ ተደርገው ይቀመጣሉ። እንግዲህ ሲስተሙ ነው እንደዛ የሚያደርገው። እነዛንም እንግዲህ ደግማችሁ ገብታችሁ ሁለተኛ ደምሳችሁ ማለት ነው እንዴት ሚሞሪያችሁን ታበቃቃላችሁ የሚለውን በተመለከተ ይዤላችሁ መጥቻለሁ። ተከታተሉኝ እንግዲህ ጋይሶች፣ እንደምትወዱ ተስፋ አደርጋለሁ። እሺ እንግዲህ ጋይሶች ወደ መጀመሪያው መፍትሄ እንሂድ። እንግዲህ መጀመሪያ እንግዲህ የምታደርጉት ማለት ነው ኒዮ ይኸውላችሁ ጋይሶች ታያችኋል። ኒዮ ክሊነር፣ ኖክስ ክሊነር፣ ቡትሰር ምናምን ታወርዳላችሁ። እንግዲህ የሚያገለግለው ምንድን ነው እንግዲህ አፕ አወርዳችሁ ያን አፕ በምደመሱበት ጊዜ የሚቀረውን ፋይል ጠቅሎ ይደመሳል ማለት ነው። አፑን ጀስት አፑን እንደደመሰሳችሁት ማለት ነው የቀረ ፋይል አለና ክሊን እናደርገው ይላችኋል አፑ ራሱ ማለት ነው። እና በዛን ጊዜ ትደመስሳላችሁ ማለት ነው። እዛ ውጭ ደግሞ እንግዲህ ስልካችሁ ማለት ነው ራሙ ትንሽ ከሆነ የተከፈቱትን አፖች ማለት ነው ወጣችሁባቸው ውስጥ ለውስጥ እንዳይሰሩ ማለት ነው እንትን ያደርጋችኋል፣ ይዘጋችኋል። ያ ማለት እንግዲህ ስልካችሁ ፈጣን ሆነ ማለት ነው። ሌላም ደግሞ አንቲቪሩስ አለው። አንቲቪሩስ ማለት ስካን ማድረግ ትችላላችሁ። ሌላው ደግሞ እንግዲህ በዋትሳፕ የተላከውን ማንኛውም ሚዲያ በዚህ ማውጣት ትችላላችሁ፣ በአጭር መንገድ ማለት ነው። ፋይል ማኔጀር ገብታችሁ ሳትፈልጉ ምን ሳትሉ ማለት ነው። ስለዚህ መጀመሪያ ክሊክ እናደርገው እና እንደዚህ ይመጣል፣ ይታያችኋል ኢንተርፌሱ። የመጀመሪያ ይህን ብትነኩት ክሊን እንግዲህ እንደምታዩት ማለት ነው 270 ኤምቢ ጃንክ ፋውንድ ይላል። ጃንክ ማለት እንግዲህ ቆሻሻ የሆነ ነገር ማለት ነው። ያው በስልክ ቆሻሻ ስንወስደው እንግዲህ የማያገለግሉ ፋይሎች እንዳልኳቸው ማለት ነው፣ አፕ ከደመሰስኩ በኋላ የሚቀሩ የተለያዩ ነገሮች እንደዛ ጃንክ ፋይል ይባላሉ። እንግዲህ ይህን ክሊን ብለው ይታያቸዋል፣ ስካን ያደርገዋል፣ ዴቴሉን ይሰጣቸዋል። ዴቴል ማለት እንግዲህ ከየትኛው የተወሰደ ይላቸዋል። እንግዲህ ይታያቸዋል፣ አሁን እንግዲህ የዋትሳፑ ይታያቸዋል፣ አንድ ኤምቢ ሁሉ ይታያቸዋል። እንግዲህ ይታያቸዋል። አፔክ ፋይል ራሱ አውርዳችሁ አፔክ ፋይል አውርዳችሁ እዚህ ካላወረስን ኢንስቶል ካላደርጋችሁ ክሊን ይውላል። ስለዚህ አሁን ምን እናደርገዋለን? ክሊን ታያቸዋል። ጋይሶች እንግዲህ 270 ኤምቢ ማለት እንግዲህ ቀላል አይደለም። አንድ ሙዚቃ ኤምፒ 3 ስንት ኤምቢ ነው የሚይዘው? 5 ኤምቢ። እንግዲህ ይህ ማለት ስንት ነው? ሰቡት 270 ኤምቢ አንድ ኤምፒ 3 የሚይዘው 5 ኤምቢ ነው። 567 እንደዛ ነው። እንግዲህ በዛ ማሰብ ትችላላችሁ። ሌላ ደግሞ እንግዲህ ዲፕ ክሊን የሚባል አለ። ዲፕ ክሊን ማለት እንግዲህ ስልካችሁ በጣም ረጅም በጣም ብዙ ቦታ የያዘ ፋይል እንግዲህ በዚህ ይመጣላችኋል። አድርጋችሁ በቀላል መንገድ ሁሉን አምጦላችሁ መደምሰስ የምትፈልጉት እንድደመሰሱ ያደርጋል። እነየ ክሊን ናው ይላል። እንግዲህ ጋይሶች ስካን ያደርግላችኋል። ገብቷችኋል? አሁን ዮ ደፕሊኬት ፋይል የመጀመሪያ ይታያችኋል። እዚህ ደፕሊኬት ፋይል ማለት እንግዲህ ዳብል ፋይል የሆነን ፋይል ማለት ነው ሊያስቀምጥላችኋል። አን ኢንስቶል አፕስ ማለት ይህን እንጂ ኢሜጅ ክሊነር እንግዲህ ኢሜጅ ክሊን የሚያደርግ ነው። ምንድነው ኢሜጅ ክሊነር ማለት? ፎቶ ስታነሱ በስተት ያነሳችኋቸው ፎቶዎች ደብዛዛው ሊወጡ ይችላሉ፣ ጥቁር ይሆናሉ። እነሱን ክሊን የሚያደርግ ማለት ነው። እንግዲህ ማይ ቪዲዮ ደግሞ እዚህ ይታያችኋል። ፋይሉ ትልቅ የሆነ ቪዲዮ ያስቀምጥላችኋል። አውዲዮ ደግሞ እያንዳንዱ ይታያችኋል። ደፕሊኬት ፋይል እነዚህ እንግዲህ 1705 ደፕሊኬት ፋይል አለኝ ማለት ነው። እነሱን መደምሰስ እችላለሁ። ከዛ 350 ኤምቢ ይሰጠኛል ማለት እንግዲህ። ይህ ደግሞ አንኢንስቶል እነዚህ አፕ ደግሞ ወደ 19 አፖች ደግሞ አሉ፣ ብዙ ጊዜ ያልተጠቀምኩባቸው ዝም ብዬ አውርጃቸዋል። ስለዚህ ብዙ ጊዜ ያልተጠቀምካቸውምና እነዚህን አፖች ደምስሳቸው ነው የሚለኝ። መደምሰስ እችላለሁ። እንደምታዩት እንግዲህ ብዙ ፋይል አለ፣ ረጅም ፋይሎችን እዚህ ያመጣልኛል። በጣም የተስተካከለ ነው እንግዲህ፣ በቀላል መንገድ መጣልኝ። መደምሰስ እችላለሁ እንደፈለግኩ ማለት ነው። ይሄ ደግሞ እንግዲህ እዚህ ላይ ደግሞ ሴቲንግ ማብራት ትችላላችሁ። ምንድነው እንግዲህ አፕ በደመሰሳችሁ ቁጥር እንግዲህ ፋይል ማለት ነው እንግዲህ እየገባችሁ ሁል ጊዜ መደምሰስ ካስቸገራችሁ አብሮታችሁ የምትፈልጉትን ሰዓት መስጠት ትችላላችሁ። ይታያችኋል። ሆን 18 ሰዓት ብዬዋለሁ። 18 ሰዓት ማለት 6 ሰዓት ማለት በ6 ሰዓት ሁል ጊዜ
ሁልጊዜ ማለት ነው ክሊን ያደርግልኛል ራሱ ማለት ነው ይሁላችሁ። እና ደግሞ ሌላ ደግሞ እንደምታይ ማለት ነው አንቲ ቫይረስ አለ፣ አፕሎከር አለ። አፕሊኬሽን ራሱን ትፈልጉት ለምሳሌ ፌስቡክ መቀለፍ ብትፈልጉ ማለት ነው ይሁላችሁ ያንዳንዱን ጂሜል ሁሉን ሎክ መቆለፍ ይችላል ፓስወርድ አድርጌ ማለት ነው ሰው ገብቶ እንዳይብኝ ሁሉን አፕ መቆለፍ ይችላል ከፈለኩ ማለት ነው። ኦኬ ይሄን ካልኳችሁ ደግሞ እንግዲህ ይታያችኋል ፎን ቡትሰር ይታያችኋል ፎን ቡትሰር ይላል ስካኒንግ ዲቫይስ ሜሞሪ እንግዲህ እነዚህ ማለት ነው ውስጥ ለውስጥ የሚሰሩ አፖች ናቸው ጋይሶች። ራማችሁ ትንሽ ከሆነ ስልካችሁ ቀጥ ሊል ስለሚችል ማለት ነው እነዚህን መዝጋት ይኖርባችሁ ይታያችኋል። 28ቱን በሙሉ ይዘጋልኛል ፈጣን ይሆንልኛል ማለት ነው። ስለዚህ ግዛችሁ እንዳልተሻማ ጋይሶች ኋላ ጨርሰዋለሁ ልመለሰው አፕሎ ካሳይቻችኋለሁ CPU ኩለር ማለት ስለካችሁ በሚሞቅበት ጊዜ ማቀዝቀዣ ነው። ባትሪ ሴቨር እንደ ባትሪ ሴቨር ኮንዲሽን የኔው ባትሪ ኮንዲሽን ጥሩ ነው ምክንያቱም የባክግራውንድ ሜድ አፕ የለም። ኦኬ ሌላው ደግሞ እንግዲህ እንዳልኳችሁ አፕሎከር ይሁሉ አለ ባትሪ ሴቨር ጌም ቡትሰር ጌም ደሞ ቀጥቀጥ ያለ ካስቸገራችሁ ማለት ነው የሆነ ወርዳችሁ በዚህኛው መጠቀም ትችላላችሁ አብርታችሁ ማንኛውም ጌሙን አድር ታረጉታላችሁ ለምሳሌ ጌም Call of Duty ሚላለኝ Call of Duty ሚሊዮን ይላችሁ ከዚህ ካረኩ በኋላ ኮንፊርም ለዋለሁ ይታያችኋል። ሎቭ ፐርፎርማንስ ይላለው ፐርፎርማንስ ለዚህ ካበራሁት በኋላ ጥሩ ፐርፎርማንስ ሰጠኛል ማለት ነው ቀጥቀጥ ሳይል ይሰራል ማለት ነው። ኦኬ ባጭሩ ማሳያችሁ ሌላ አፕም ስላለ ማለት ነው እንግዲህ አውቶማቲክሊ ዌብስ አፕ ማኔጀር ኢሜጅ ማኔጀር እንግዲህ ማለት እንደ ጋለሪው የሁሉ ኢሜጅ ማስቀምጥላችሁ ማኔጀር ይመጣል ተመሳሳይ ይታያችኋል እዚህ ላይ ለምሳሌ similar for image ተመሳሳይ ፎቶዎች ስክሪንሾት ማለት ያ ስክሪን ያነሳውት ስክሪንሾት ፎቶዎች መደምሰስና ላርጅ ቪዲዮ እና እንደምትፈልጉት ሁኔታው በምትፈልጉት ነገር ለማድረግ በምትፈልጉት ሁኔታ ማለት ነው ገብታችሁ እንት ማለት ይችላልላችሁ። ሌላው አፕ ማኔጀር ገብታችሁ የምትፈልጉት ነገር በዚህ በአጠቃላይ ሁሉን ታገኛላችሁ መደምሰስ ትችላልላችሁ። አፔክ ሁላ መደምሰስ ማውረድ መደምት ትችላልላችሁ። እና ይሄ ነው የመጀመሪያው ማለት ነው ክሊን የሚያደርገው አፕ ማለት ነው። ሁለተኛው ደግሞ ሪካቨሪ ሆን አፕ ነው። ምንድነው እንግዲህ አንዳንዴ ማለት ነው ማስፈልጓቸውን ፋይሎች በመደመሰሱበት ጊዜ ማለት ነው እንግዲህ አንድሮይድ ሲስተም ማለት ነው ሪካቨሪ ያደርጋል ስላችሁ ምንድነው ውስጥ ለውስጥ ያስቀምጣዋል። እነዛን እንዴት መደምሰስ እንችላለን ወይም ደግሞ አንዳንዴም ራሱ ተሳስታችሁ ደምሳችኋቸው ወይኔ የምፈልገው ፎቶ ተደመሰሰው ልትሉ ትችላላችሁ በዛውም መመለስም ትችላላችሁ። ስለዚህ ምንድነው እንግዲህ አንድ ኢታች ዳምፕስተር ይባላል። ዳምፕስተር ጉግል ፕሌይ ስቶር ገብቼ ላሳያችሁና ዳምፕስተር እንግዲህ አሁን ሁለት ማሳያችሁ አፖች ማለት ነው የተያዙ ናቸው። ምንድነው እንግዲህ ሁለቱም የሚያገለግሉት ማለት ነው ቦታችን ኢንተርናል ስቶሬጅ ፎር ሚሞሪያችን ሙሉ ከሆነ እንዴት እናበቃቃለን የሚለውን በተመለከተ ነው። እንግዲህ አሁንም ዳምፕስተር ይሁላችሁ ታያችኋል ጋይሶች ዳምፕስተር ሪካቨሪ ዲሌትድ ፎቶ ኤንድ ቪዲዮ ሪካቨሪ ዋና ዳምፕስተር ሪካቨሪ ፎቶ ቪዲዮ ሚለውን ኢን ኦፕን እንለዋለን። እንግዲህ እንደምታዩት ማለት ነው አሁን ሪሳይክል ቢን ይታያችኋል። ሪሳይክል ቢን እንግዲህ ምንድነው እንግዲህ ይሄ ራሱ አፑ ካወረን ነው በኋላ ማለት ነው ባክአፕ የሚያረጋቸው ፎቶዎች ናቸው። ስለዚህ ማለት ነው ሚሞሪያችን ለማባቃቃት ወይም ደግሞ ፍሪ ሚሞሪ ለማግኘት እነዚህን ሶስቶች እንደመሳለን። ሶስት ብቻ አለ እንግዲህ ከዚህ በፊት ስለደመሰስኩ ማለት ነው። ኦኬ አሁን እንግዲህ አፑ ባክአፕ የሚያረጋው እንደነገርኳችሁ አሁን ደግሞ አንድሮይድ ሲስተሙ ባክአፕ የሚያረጋቸውን የተለያዩ ፋይሎች ገብቼ ላሳያችሁ እንግዲህ። ኦኬ ይታያችኋል እንግዲህ ጋይሶች ይሄ እንግዲህ ይሄው በሙሉ ይታያችኋል እዚህ ላይ ማለት ነው ከላይ ኤለ 10196 ፋይሎችን እንግዲህ ሪካቨሪ አድርጎልኛል አንድሮይድ ሲስተም። ይሄ ማለት ስልኩን ከገዛውበት አንስቶም ደመሰሳቸው ማንኛውም ፋይሎች አይደመሰሱም ማለት ነው። ያ ማለት ምንድነው የደመሰስኳቸው እየመሰለኝ ቦታ የሰጠኝ የመሰለኝ ነገር ግን ውስጥ ማለት ነው ሳይደመሰሱ ባካፕ ያረጋቸዋል በዛ ምክንያት ማለት ነው እየደመሰስኩ እንዳልተደመሰሰብኝ። ስለዚህ ገብቼ ከፈለኩ ሊና አረጋዋለሁ ይሄን እየመራረጥኩ ማለት ነው እንደዚህ አይነቱ ማስፈልገውን ነገር ግን እኔ ብዙ ስለሆነ ጋይሶች እንዳያችሁት 10000 ስለሆነ ሁሉን መደምሰስ አልችልም እንደዚህ ባንዴ ሁሉን ቀስ በቀስ ነው የሚጨረሰኝ እና አርጌ ዲሌት ላለሁ። እንግዲህ ባካፕ አንድሮይድ ሲስተም ሪካቨር የሚያረጋቸውን ፎቶዎች እንዴት እንደምደመስስ ካሳያችሁ በኋላ እንግዲህ አሁን ምንድነው ከዚህ ላይ ደግሞ ይታያችኋል ቪዲዮ አለ 46 ቪዲዮ የደመሰስኳቸው ከዚህ ላይ ደግሞ 1263 አሉ የተደመሰሱ እንግዲህ እነዚህን አንድ ባንድ መደምሰስ ማለት ነው ሁሉን እንግዲህ ይታያችኋል። ይሄ በሙሉ እንግዲህ አልፈልገውም ጋይሶች
ይወላችሁ ዝም ባካፕ የሚያደርገው ማለት ነው። የዋትስአፕ የደምሰስኩት ብዙ አይነት ኤምፒ3 ማልፈልገው ከዚህ ላይ ባካፕ ያረግልኛል። ስለዚህ ይሄን እንትን መደምሰስ ታቻል ሁሉን ከቻልኩ ባንዴ ማለት ነው። እና ደግሞ ሌላ እንግዲህ አንድ ነገር ደግሞ ግራ አጋጣሚን ጠቆም ላደርጋችሁ የፈለኩት ነገር ምንድነው እንግዲህ ይታያችኋል ጋይሶች 10170 ፎቶዎች እንግዲህ ይታያችኋል። ከዚህ ውስጥ እንግዲህ አላ አይደለ ተነስቼ ደመሰስኳቸው ብዙ ፎቶዎች አሉ። ያ ማለት እንግዲህ እርግጥ ነው አንዳንዴ በመቼም በእለት ሁለት ማለት ፎቶ ተነስተታችሁ ደመሰስታላችሁ ባብዛኙ ደስ ላይላችሁ ይችላል። ብዙ ጊዜ ቆይቶ ድንገት ታያቸው እነዛን ፎቶዎች ማለት ነው እንዴ ይሄን ፎቶ ማን ነው የደመሰሰው እኔ ነኝ እና ብለት ልትሉላችሁ። ስለዚህ እንደዛ አይነቶችን ፎቶዎች ማለት ነው ገብታችሁ እንደ አዲስ ማለት ነው አይታችሁ በአዲስ እይታ መመለስ እንችላላችሁ። ሁለት ጥቅም አለው እንግዲህ ደምሳችሁ ሚሞሪያችን ፍሪ ማድረግ ካለብዛም ደግሞ እንግዲህ የምትወዱት ካገኛችሁ ባክአፕ ታደርጉበታላችሁ። የዛሬ ቲዩቶሪያል ይሄን ይመስላል ጋይሶች ከተመቻችሁ ማለት ነው ላይክ እንደ ሼር ታደርጉታላችሁ። ካልተመቻችሁ ደግሞ እንግዲህ በኮሜንት ማለት ነው አስተያየታችሁን ስጡኝ። አመሰግናለሁ በጣም።